رأيت من اتخذ إلهه هوى فتعني جيت أعناكم أكزا سنقبه يقزا سميتنا في نقارة في اللابوتون زينب عليهم أن أملاك أدركوا يمنا وزوه سوجيها يهونا فما لدت أي قلوبنا وعاد الله الله على إلهم وقد زنقد يوم الله سبحانه وتعالى مدين يونا بتحجي أساساته وختم على سمعه جرور يزكر مثلنا وقلبه لكونم أدنى التنبت وجعل على رسول الشعاء هاين من شفان يدنى النبت إلى لأي ما نتمنى لجواش كرسوان وياهو سواشكين وقلت لسيب بالله سميت من التام وركزي وقلو نقر نرغن وقلع بتوشوها نباشوها المعرفة ومن يهدي من بعد الله لا تذكره ያይነቱ ሰው እንግዲህ አላህ Subhanahu Wa Ta'ala የመደኛውን አቅጣጫ እየነገረውና እያሳየው እንዲሁ ለመምህሩ በድንብር ሄዳለው ካለ ማን ነው ይህን ሰው የሚያስተካክለውና ሊያደርገው የሚችለው ይላል። አፈላ ተደከሩን አፈላ ተተያይዞን የሰው ልጆች የሚበጃቸው ሲነግሯቸውና ሲነግሯቸው አትገሰጡምና አትመክሩምን በማለት ይጠይቃል ማለት ነው። እና ብዙዎቹ ጭራሽ ልባቸው ከመታወር የተነሳ ከሞት በኋላ መነሳት የለም እስከ ማለት ድረስ የአኺራ ጉዳይ ይጋፋሉ። እንዲያውም መጀመሪያውን ጌታ እንደፈጠራቸው የሚጠራጠሩና የሚከራከሩም አሉ እያለ መጡ ነበረ ማለት ነው። አይ ለሀያቱን ዱኒያ ነው ሞቱ በለሞት ወነወንነ አህያ ወለሞት ያ በዚህ ዱንያ ህይወት ለተወሰነ ጊዜ እንቆያለን፣ እዚያው ሲያልቅ ደግሞ እንሄዳለን። ይሄ ተፈጥሯዊ ይዘት ነው እንጂ ጌታ አይደለም ዓለምን የሚቆጣጠረው እስከ ማለት ይሄዱ እንዳሉቶች ማለት ነው። ወማዩ ልኩና ይለደ እኛን የሚያጠፋን ዘመን ነው። በዘመን እንመጣለን፣ በዘመን እንሄዳለን የሚል ፍልስፍና የሚያራምድ ወማለሁም ቢሂዳሊከ በዛ በማላቸው ግን ምንም ማረጋገጫ ማስረጃ የላቸው። እውቀትን ተንተርሰው ሳይሆን ግምትና ምናልባት እንሆም ይታያዘነውን በዛ በማላቸው እነሱ የሚገምቱና የሚጠነጥሩ እንጂ እርግጠኞች አይደሉም። እርግጠኛው ከኛ የደረሳቸው መረጃ ነው። ወይዛ ትትላ አለህም አያቱና እንቀጾቻችን በሚነበቡላቸው ጊዜ በይናት ዋዲሃት እንዲላላ መልእክታቸው ግልጽ ሆነው በሚቀረቡ ጊዜ የኛ አናቅጾች ማካነ ወጀተው ስለ በእስ ሲነግሯቸው እነሱ የመከራከሪያ ነጥባቸው አልነበረም። ኢላ ቃሉ ማለት እንጂ እርጡን የአህባይና ተሞታቸው በኋላ ትነሳላቸው፣ በሰራቸው ስራ ትጠየቃላቸው፣ ትመነዳላቸው ብለው ያባሩ ሰዎች ሲነግሯቸው ይህ አባባላቸው እውነት ከሆነ ቀደም ሲል የሞቱትን አባቶቻችን አስነስታቸው አሳዩ የሚል ጥያቄ ነበር የሚያነሱት። ና እንኮንቱም ሳዲቂን በአባባላቸው እውነተኞች ከሆናቸው እስቲ የሞቱትን ዘመዶቻችን አስነስታቸው አንቱን አስመስክሩ እያሉ ይከራከሯቸዋል። ማን አላህን አንቀጽ የሚያነቡትን ሰዎች አላህ ደግሞ ቂያማ ቀን ሲደርስ ዓለም ሲፈርስ እንጂ በየቀኑ ሙታን አስነሳለሁ አላለ። እና በዚህ መልክ እንግዲህ የበእስ ከሞት በኋላ የመነሳትና በሰሩ ስራ የመጠየቅ የመመንዳት ጉዳይ አይናቸው የህሌን አይናቸው የታወረባቸው እና ልባቸው የተደፈነባቸው ካልሆኑ በስተቀር በዚህ ረገድ ማንም ሰው ሊጠራጠርና ሊከራከር አይገባውም እያለ ይቀጥላል ማለት ነው። እና ከዚህ ቀጥለን ይዛለውን ቁል ላሁ ሁይኩም
الله سبحانه وتعالى منكر البعث، وعلى من نسأتن يترترون يكراكر لهم توقنوش عندي بلاتش أولاك تنياتش نوية قول يا محمد الله قول العزيز قول لنا شنا بنا مرتو يغنى ويا بجيتا يحييكم ياو يا درجاتش وعلى بلاتش ودداتش متلاتش وامناتش مكالاتش ያው አድርጎ የሚፈጥራችሁና የሚያስገኛችሁ እሱ ነው። ወማ ቤትኩም ፈልገውን ያህል በዱንያ ህይወት በጤንነት ካቆያችሁ በኋላ እድሜያቸው ሲገባደድ ደግሞ የሚገላቸውም እሱ ነው። ይህን ማንም ሊክደው አይችልም ማለት ነው። ወማ የጅመዑኩም ከዛም ደግሞ ከሞት መልሶ አስነስቶ ይላየውን ቅያ في يوم القيامة عندما نتنبه إلى أننا في منجر التككر كما قام يا أولاد لا تشوف أي ودي لا تشوف مدانسة الناس سواسقو عند ميري على يبيك ما تشوف بسنا ولا تشوف لا ريب فيه إيه السامي كما فسم ترتري لو مجمريا مما فكاري ساتنا تساتنا قول لفترة قواتشونا عندما تواتشونا ፈለኩትን ያህል አኑሬ እንደወሰድኳቸው እንደገና ተመድረ ከርስ ቁጡ ብዬ እንደማስወጣቸውና የመልቅያማ ፍርድ እንደምሰጣቸው አትጠራጥሩ በላቸው። ታማቀን መምጣትና ሰሩ ስራ መመንዳት ጥርጥር የለውም። ሺሪ የሆነ ካልሆነ በስተቀር በዚህ ነገር ማንም ሊከላከልና ሊጠራጠር አይገባውም አሉት። ወላኪና ክትንና ስራ ያለ ግን እንዳለመታሪ ያሆኑ ብዙ ሰዎች ይህን ተጨባጭ እውነታ አያውቁም። የሰይጣን መርቆኛ ሆነዋልና አላህ ስብሓነ ወተዓላ የወሰነውንና የነገራቸውን መቀበል ትተው ማወቅ የሚገባቸውን ቁም ነገር ማወቅ ፍላጎቱ ስለሌላቸው ብዙዎቹ አያውቁት እንጂ ነገሩ የሚያከራክርና የሚያጠራጥር አይደለም። ይህን አደረገዋለሁ ብለህ ነገራቸው ይላል አላህ ስብሓነ ወተዓላ ለነቢዩ። እንግዲህ ሰዎች ቢፈልጉ ይካሉ ቢፈልጉ ይማኑ፣ ምርጫው የራሱ ነው። በዱንያ ላይ መንሻ ፈለምን መንሻ ፈለም ነገሩን ነግሬያቸዋለሁ። እኔ ነገርኳቸውን ትታችሁ ሰይጣን የመከራችሁን ከመረጣችሁ፣ ተውቀት ድንቁርናን ከመረጣችሁ እንዲሁ እያላችሁ ቀጥሯችሁን ጠብቁ። መጨረሻ ግን ይህንን አደርገዋለሁ ሙታን አስነስቼ በሰራው ስራ ምን እንደሆነ የሚለውን ውሳኔን ተግባራዊ አደርገዋለሁ ብለህ ነገራቸው ይላል። ይህ ነገር ሲነገር ግን ዝም ብሎ አልዋልታ ይመስለዋል። አብዛኛው አያውቀውምና ስላልገባችሁ የማይሆን ዝም ብሎ ተራ ግምትና መላምት ሊመስላችሁ ይችላል። ብዙዎቻችሁ ተውቀት ስላላውቃችሁ ነገሩ ግን አጠራጣሪ አይደለም። ወደዳችሁም ጠላችሁ አመናችሁም ካዳችሁ ይህን ማድረግ እንደማይቀር ከወዲሁ አረጋግጥላችኋለሁ ብለህ መልእክቱን አድርስ። ከዛ በኋላ ተዋቸው ይላል አላህ ሱብሃነሁ ወተዓላ። እና ከሞት የመነሳትና በሰሩ ስራ የመነዳት ጉዳይ የሚያከራክር ጉዳይ አይደለም። በእኛ ዘንድ ያለቀ ውሳኔ የመላው ነው ማለት ነው። እናንተ ግን በዚህ ነገር ልጠራጠራለሁ ካላችሁ ተጠራጠር፣ ችግር የለው፣ ትድናለህ። ነገር ግን በተግባር ሳመጣው ምን መልስ ይኖርሃል? አሁን ቃል ስለሆነ ሊሆን ይችላል እያል ከኋላ ሆኑ። ነገር ግን በአይነት ታየዋለህ በተግባር ስናረጋግጠው እያለ አላህ ስብሃነ ወተዓላ። ስለዚህ አላህ ያደላቸው ተቀብለዋል፣ የፈረደባቸው ደግሞ ያው አሁን ምናልባት እያሉ በመዲና በር ላይ እየቀጠሉ ነው ያሉት። ዛሬ ክደው ልትጠራጠሩ ትችላለህ፣ ነገር ግን ራስ በአይነ ፍሬ ታያለህ። ጀሃነምንም ጀነትንም በአስርም ጀዛ ነው። እና ዛሬ ያለበ ሁሉ ያለ ይገባዋል ማለት ነው። እና አዲ ጀሃነም ለትፍንቱ ተዋዱ ይላል። ዱኒያ ላይ እያላችሁ
يجعل من يجعلنا من فروتا تنككو تكون نارا جاتي وكل بها الناس والإجارة إيجار بسرق راجو جعلنا بها نقر من تنو إيجارة تسالة كون أكبر زارة سالة تازار الحق جعلنا ميو يبار راج بطاچ إيجارة مالتي زارة مستوى وقت چلال راجو دي فروي تيك راجوان يعني ሁሉ ሰው በግድ ሳይወድ በግድ ይከፈላል ይህን መረጃ ማለት ነው። ያኔ ግን አመንኩ ብትል ተስማማው ብትል ዋጋ የለው ተገዴ ነው እና ምታምነው ማለት ነው። አሁን ግን በፍቃድህ ጌታን መመሪያ ተቀብለህ በኃይል ታመንክ ትድናለህ እያለ ወሊላሂ ሙልኩ ሰማዋት ወልአርድ የሰማያትና የምድር ስልጣን በአጠቃላይ የአላህ ነው አላቸው። ያልኩትን ነገር የወሰንኩትን ውሳኔ ለማስፈጸም ምንም የሚከለክለኝ ነገር የለም ማለት ነው። አለምንም ተረስተታል ግዛቴ ነው እና ምድርንም ማዛታለሁ ሰማይንም ማዛለሁ ሁሉም ነገር በእኔ ቁጥጥር ስር መሆኑ ነገ ያሳያችኋለሁ በተግባር ማለት ነው። በዱንያ ላይ አንድ ሰው አንድ ያህል ጋር ሚቀጭ አኩርፎ ወደ ጎረቤት ሀገር ሄዶ ሊኖር ይችላል። ተሰዱ ማምለጫ አለ አማራጭ ማለት ነው። ግን ነገ እዛ ተመቃብር አልነሳምና አልጠየቅም እያ ክስት ገና ቆርከርበህ ተነስ ብዬ በማወጣ ጊዜ መሬትም በግድ ትተፋለች፣ ምድርም ሁሉም ነገር ያልነበረ ይሆናል። ያኔ ጀሃነም ጋር ትመጣለች፣ ጀነትም ተብረማ ፍቅ ትዘልቃለች። ጀሃነም ለማምለጥ ብትሞክር የለም ማምለጫ። ሰማይ ምድርን በቁጥጥር ስር ናቸውና የትም ቦታ መደበቅና መሰወር አትችልም ማለት ነው። ራሳቸው ሰማይ ምድርም የለም በዛ ጊዜ ወይም ተቁሙ ሳ ናቸው። ወሳኝ የሆነ ሰዓት በምትከሰትበት ጊዜ የዓለም ፍጻሜ ሲደርስ ማለት ነው። የውመይዜን በዛችነት ያክሰሩ ባጢል ከንቱ አስተሳሰብን የተከተሉ ሰዎች ሁሉ ኪሳራቸው ይፋ ይሆንላቸዋል። ዛሬ እውነታ የሚሰሩ ሲነገረው ማለት ነው። ነገ ግን ጀነትን በጋር ስትመጣ ሙርዘት ጀሄሙ ጀሃናም በይፋ ስትመጣ ምን ያህል የከሰሩ መሆናቸው የዛ ጊዜ ነው ምክለትና መረጋገጥላቸው። ዛሬ ግን የመከረኛው ለመደናበር ከፈለገ መደናበርና ማስተናበሩ ይቀጥልበት የሚያዋጣው ከሆነ ያኔ ግን ማን ለኪሳራ እንደተጋለጠ በተግባር ሁላቸውም ያውቃልና ያውቁታል በማለት ያስጠነቅቃል አላህ ሱብሃነሁ ወተዓላ። ያኔ ተግባ እያለ ቢጮህ ረና ቁጭት ጣቱ ቢነግስ ደም ያለቅስ የሚሆን ነገር የለም። ከምን አለሌ የሚሉና ሚዋየት በህይወት እያሉ ዱንያ ላይ በሪሳላ አላህ ነቢያቶች የሰጧቸውን መረጃ ተመርኩዘው ያመኑ ሰዎች ናቸው። አላህ ዘንድ ተቀባይነት የሚኖራቸው የውመል ቂያማ ማባይን ሲሄ በጅሃድ አመንኩ ቢል ወዱ ሳይሆን ከተገዶ ነው። ዛጊዜ መካድ የሚችል ፊርዓውን ሳይቀር ያምናል። አቡጀህልም አቡልሀብም ያምናሉ። አይናቸው ታዩ በኋላ ግን ያኔ መካካሻ ማምለጫ መደበቂያ አይኖርም። አሁን ቅጣት መጋለጥ ብቻ ይሆናል አማራጩ። የክሰሩ ሙምትሉ ለዚነ የተቢሆን አልባጢል እውነቱን ጥለው ውሸትንና ከንቱን የሚመርጡና የሚከተሉ የነበሩ ሰዎች በዚህ ስንኩል አካሄዳቸው ምን ያህል ኪሳራ እንደተደገሰላቸው ይገባቸዋል። እዛ ቦታ ላይ ሲመጡ ከማለት አሁንም ሚስትል ማለት ነው። وترى كل أمة جاثية فأني أمة الكفر والشرك والنفاق والشقاق الدنيا لها يتلعب يزوج وقرب جمبر سيقوازو ينبروت مشرك وشم علماني يوشم جراج لتهل من يوتم زيكر مجوس وشم صحيح جنك أم يعملوت يهول وشم نسارة وشم تاوتاويا أمة ناحشم ليانا ناحشم تلك أزوج ناحشم نزاو الوزوج በዱንያ ላይ የፈጸሙትን ስህተት በግሃድ ያሳያቸውና ጀሃነምን በይፋ ሳመጣላቸው አሁን በህዝቡ በጎ እንደ ምጥ እንደጠናባት ሴት
በጉልበቱ ተንበርክኮ ሲያመጣ ያዋለ አሳየዋል። ዘይት መቆም እንኳን አትችልም ማለት ነው። በድንጋጤና በጭንቀት ሰው ራሱ ጭቆ መቆም አቅቶት ይንበረከካል። እዛ ጋመኛ ነኝ ለማንም ለምንም አልበገርም ያለው ነግራውንም እና ሃማንም እና አቡጀህልም ነጃሉትም ሳይቀሩ ሁላቸውም እንዲወላል በጉልበታቸው ተንበርክኮ ሲያመጡ ታያቸዋለ ይላል አላህ ሱብሃነሁ ወተዓላ። ሁሉ እመት ዱዓ ኢላ ኪታቢሃ። እዛ ግን በዛ ዕለት ህዝብ የተባለ ሁሉ በዱንያ ላይ ወደ ያዘገቡት መዛግብታቸው ይጠራል። ዛሬ የምንሰራውን ስራ ሁሉ አላህ መላእክቶች መዘግባሉ። እኛ እናያቸው ረቂቃት ናቸው። ማንኛውም የምንናገራትን ነገር ባለፊቱ ቢከወሪ ላለ የረኪቡን አቲድ እንዳለው መዘግባል አላህ መላእክት ማለት ነው። የምትሰራው ነው የምትተወውን ሁሉ አንድ ነገር ሳይተናከትፍ ሳይቀር የምታደርጋት እንቅስቃሴ መላይካ ሲመዘግብ ኑራል። እድሜ ልክህን ማለት ነው። ያ የተመዘገበ መዛግብት ተከማችቶ በማህደር ተቆልሎ ነው የሚጠብቅህ ማለት ነው። ያንን ማለት እንግዲህ የስራ መዝገብ የሰራው ነገር መጥፎ የሚሆን በጎ በግራና በቀኝ የተቀመጡ የአላህ ጸሐፍቶች እየዘገቡ አስቀምጠውልሃል ማለት ነው። ያ መዝገብ ተከምሮ ከምድር እስከ ሰማይ ድረስ የሚደርስ መስሎ ተከምሮ ይመጣል። የሰባ ዓመት የሰማንያ ዓመት ሪፖርት የሰራ የተናገርከው ያሰብከውም ሳይቀር ተዘግቧል ማለት ነው። ያ መዛግብት ይመጣል ማለት ነው። ፊት ላይ ይደረደራል እና ሀታ መለሌና አትድ ይላል። ተወካይ የነበረው መላኢካ ጌታ ሆይ በሰጠኝ ኃላፊነት ይህ ሰውዬ እስከ ግኝቱ እስከ ሞት ዕለት ድረስ የሰራውን እና ያወራውን ነገር ሁሉ መዝግብ ብለኸኝ ነበረና እዛ ኃላፊነት የመዘግቡት የህይወት ታሪኩ ይኸው ብሎ ያቀርብልሃል ማለት ነው። ያኔ እቅር ኪታብ ከይላልና እንግዲህ የህይወት ታሪክህ የሰራው ያወራው ሁሉ እኛ ሰራተኞች ተጠናክሮ ተዘጋጅቶ ቀርቦልሃል። ተነስና ሪፖርት ራስ አሰማ አንብብ ይልሃል ማለት ነው። ማንም ሰው እንግዲህ ጨመረ ቀነሰ አዛባ አጋነነ እንዳትል አንተ ራስህ ክታነብ ነው ስታዘዘው ማለት ነው። ግን በዓለም አብዛኛው ሰው መሀይም አሁን አሁን ትንሽ ይሻላል እንጂ ወትሮ እሺ አንድ ሰው እንኳን አንባቢ አይገኝም ነበር። ግን በዱንያ ላይ ፊደል ቁጥሮ የማያውቀው ህዝብ ሁሉ የስራ መዛግብቱን የሰማንያ ዓመት ሪፖርት አንብበ አሰማ ያውም በዓለም ፊት ዓለም ህዝብ ሰዎች እንባለበት ሲባል እንዴት ነው የሚያነበው? አላህ ያስችለዋል። ግድ የለም አንተ መዝገቡን ያዝና ተነስ አስነብበሃል ይለዋል። ምንም ፊደል ቁጥሮ የማያውቀው ሁሉ የህይወት ታሪክ ጉዱን ራሱ እየጎለኮለ ያነባል ማለት ነው አንድ ነገር ሳይቀር። እና ሁሉ እመትን ቱድዓ ላ ኪታቢሃ ማለት ላ ኪታቢ ሀያቲሃ ማለት የስራ መዛግብትህን እንድታነብ ትጋበዛለህ ማለት ነው። ተነስና የስራ መዝገብህን አንበብ አሰማ ተብለ ትታዘዛለህ። እኔም ያ ሁሉም እያንዳንዱ ማለት ነው በየተ አለም እየታዘበ ማለት ነው። ሰው በዱንያ ላይ ያለው ዛሬ ያለው ብቻ ስንት መላይ ያለፈው ደግሞ በተዛ ስትጥፍ ነው ወደፊት የሚመጣው ምን ያህል ሆነ አላ። እዛው ላይ ደግሞ ጂንም ተጨምሮ በዛው ላይ የሰባቱ ሰማያት መላይከ በተዛ ደግሞ ዙሪያ ወከሩ እዛ መድረክ ላይ ነው እያንዳንዳችን የስራ ህይወታችንን የምናነበው ማለት ነው። ያንን የስራ መዛግብታቸውን ተነሱና አንብቡ እየተባለ እያንዳንዱ ሰው ይጠራል በስምም ያ ፍላን ነ ፍላን ቆሞ ቅረእ ኪታብከ እያለ ያዝሃል ማለት ነው። ያኔ እንቢ ማለት አይቻልም። ተነስተህ ራስ ጉዲን ትጎለጉላለህ። አንድ ቀን ለሰው አሳይተው ነግረው ማታውቀው ሚስጥር ሁሉ ራስ ትናዝዛታለህ አላህ ፊት ማለት ነው። እንደዚህ በዚህ ቦታ በዚህ ሁኔታ በዚህ ሰዓት በዚህ እንትን እንደዚህ ሰርቻለሁ እያለ ታነባለህ ማለት ነው። እና አሊሞቱ ጅዘሆነ ማኩንቱም ታመሉ ዛሬ በዱንያ ላይ ያላችሁ ስትሰሩት የነበረውን ሁሉ መዝገባችሁን አንብቡና ውጤትና ውሳኔያችሁ ትቀበላላችሁ ብዬ እኔ እሰጣችኋለሁ ብሎ
الله مغلج عيسك على المالك اقرأ كتابك كفى بنفسك اليوم عليك حسيبا إلى سورة الزراعة سرى مزقب انت نسنا يدك تنبال نالا عندنا وليلا عبابي بالمويا عبابي بال أرني أمود نقر على سرعه يا عبابي زنبلونا ميت فبي بلا عندي أتكراكر أنت رأس بعنمتك عندي سرچا له يقرب تنبو مالك عزاب الله يشمن أستيت على تبالا عبابة جمس كبوان نعم هل ظلمك كتبتي إلى بحادث المرس إذا قبتني أزقاجت بالمويا وجه ላይቆችን እኔ ያው አንተ በህይወት ስካለ ድረስ ተመጨረሻው አስተፋስ የምስራትን እና የምታወራትን እንዲመዘግቡና እንዲከታተሉ አዝዣቸው ያው በተሰጣቸው ኃላፊነት መሰረት መዛግብቱን አጠናቅረው አቅርበውልሃል አንተ ራስህ ተቀብለሃል ብለሃል ስለዚህ እነዛ ሰራተኞች አቀረቡት መዛግብታቸው በድለው ከሆነ መተቸት ትችላለህ ያለ ናለይ ጀመሩት ያካነኑት የረሱት ኸይረ ሰራ የረሱት ተመጥፎ ጀመሩት ካለ አስተያየት መተቸት ይችላል ብሏታ ዲሊ ሰጣል ማለት ግን እንዴት አደረገው ወጣቸው መላእክት እንደምን ብሎ ነው ማሽ ስሜታሪ እንደይ ኩባይ ከፈ መላእክት ያለው ላይስማ አላህ አመረ ወፈሩ ወይመሩን አንድ ፍጥጣት ፍሬ ላይ ጀመረ ማይቀርስ ያደረካትን ኖራት ብቻ ነው የሚያዘግበው ማለት ነው። እዛ ላይ እኔ አረዳው ዘድኑ ከተሰጠኝ እዚህ ላይ ቅር ያለኝ ነገር ወይም ያላስታውስኩት ነገር አለ። እዚህ ላይ ይስተካከልልኝ ብለህ መተቸት አትችልም። ለምን? ፍጹም ባለሙያዎች ናቸው ማለት ነው። ኪራም ካቲም የሚያለምን ማተፋርላቸው አላማ የናጠጡ ባለሙያዎች ናቸው። መሳሳት መርሳት መጨመር ማጋነን መቀነስ የሚባል ነገር አይታሰብም በመላእክት ቤት ማለት ነው። ስለዚህ ማን ያደረ ኪታብ ምትለው ስታጣ እንደውም ውዳሴ ታቀርባለህ ለባለሙያዎች ማን ያደረ ኪታብ ይሄ መዝገብ ምን አይነት መዝገብ ነው ትላለህ ስታደርገው ያዩ ባድሩ ሶይራተን ወላከብራተን ትንሽም ትልቅ ቀልድ ምርም የሚባል ነገር አንዲት ቅንጣት አልቶ ያጓደለው ነገር የለም። ምን አይነት ጥንቃቄ የተሞላበት ስራ ነው ባክ ይላል ማለት ነው። መቶ መቶ ተቀብለዋለሁ ማለት ነው። ስራው ስራዬ ያው ፈጥኖ ይቀበላለሁ እንጂ በዱንያ ላይ ያለው መዋሸቱ ሳይመቃሪ ማሁሉ ዋሽ ነው። እንደውም አደንቃቸዋለሁ እነዚህ ባለሙያዎች አንዲት ቅንጣት ሳያጓድሉና ሳያዛንፉ ና ሙሉ በሙሉ ነው ያቀረቡት ሁለት መስከራን ያጠራሰ ማለት ነው። አንዴ አላህ ምን ይላል? هذا كتابنا ياتيكم عليه ይሄ እኛ መዘግ መዝገብ ያው እኛ በሰጠነ መመሪያ መሰረት ባለሙያው መላእክቶቹ ሲዘግቡትና ሲያጠናቅሩት የቆየ ዶሴ ነው። እና እንዳልከው በትክክል ተሰርቷል ብሎ አላህ ምስክርነቱን ይሰጣል ማለት ነው። ኪታቡና የጥቁ አለን በእናንተ ላይ ተጨባጭ ሁኔታውን የሚገልጽ የሆነ መጽሐፍ ነው። የክሽፉ አለን ማለት ይልሃል በተጨባጭ በትክክል ከምንም አይነት የኔ መላእክቶች አልሆነ ነገር ይጽፋሉ ተብሎ አይታሰብም። ልክ አንተም ራስህ እንደመሰከርከው አሁን እኔ ማውቃለሁ እያንዳንዳችሁ ላይ በህይወት ታሪካችሁን መላእክቶቹ እንዲጽፉና እንዲያጠናቅሩ በሰጠኋቸው ኃላፊነት መሰረት በተጨባጭ በእውነት የጻፉት የእኛ መዝገብ ነው ይላል አላህ ሱብሃነሁ ወተዓላ። እና ቁና ነስተንሲሆ እናንተ እኮ አታውቁ ነበር እንጂ ዱንያ ላይ ያላችሁ እለት በእለት ሰዓት በሰዓት ደቂቃ በደቂቃ ሰኮንድ በሰኮንድ የምትሰሯትንና የምታወሯትን ነገር ሁሉ እናስመዘግባት እኮ ነበር። አያችሁ እንደዚህ ነው ራሳ ይሰጣና ለስራችን ይላል ማለት ነው። እናጽፍ ነበር እነዚህ ባለሙያዎች መጥተን የምሰሯትን ነገር ሁሉ አንዲት ነገር ሳትቀር አጠናቀን አስመዝግበናል። ይኸው እንዳላችሁት እናንተም ራሳችሁ ምንም የተጓደለ የተዛባ ነገር እንደሌለ እየመሰከራችሁ ነው። ይህን ደግሞ ዱንያ ላይ እያላችሁ ቁርአን ነግሬያችሁ ነበር። ያኔ ብትሰሙና ብትመከሩ ኑሮ
ያን ጊዜ ለእንዲህ አይነት ውርደት ባልተጋለጣችሁ ነበር ይላል አላህ ሱብሓነሁ ወተዓላ። ነስተንሲሁ ማለት ነስተክትቡ ማለት ባለሙያዎችን መላኢኮችን አሰልፈን እናጽፈው ነበረ የምትሰሩትን ስራ ማ ኩንቱም ተዕመሉን ኩሌው በየለቱ በየደቂቃው የሚሰሯትን ነገር ሁሉ ትንሽም ነገር ሳትቀር አጠናክረን ስናዘግበው ቆይተናልና ይኸው የተባለውም እናንተም ጭምር ራሳችሁ ልትክዱና ልታስተባብሩ በማትችሉበት መልክ ሪፖርቱን አቅርበንላቸዋል። ታዲያ ካሁን በኋላ ምን ይበቃችኋል ይላል ማለት ነው። ራሱ በጥፋት እንድትናዘዝ ያደርጋል። ያው እኛም ስራችንን ሰርተናል፣ ያልሆነ ነገር አልተመዘገበም። እናንተም ባንደበታችሁ ያው አነበባችሁ አቀረባችሁ፣ መላኢኮቹም ታማኞች እንደነበሩ መሰከራችሁ፣ እኔም ይህንን መሰከራለሁኝ። ካሁን በኋላ ታዲያ ማነው ተጠያቂ በእናንተ ጉዳይ ይላላሉ። እኔ ራሴ ነኝ ትላለህ ማለት ነው። ማን ይጠየቃል? ምክንያቱም ነቢይ ልጅ ኪታብ አውርቼ ይህ ሁሉ ነገር ፊትለፊት እንደሚጠብቅህ ነገር ይህን አስጠንቅቄ ነበር። ይህን ሁሉ ጆረራ ካልበስ ብለህ ነው ስትደንስ በባትል ላይ የቀረብከው። አሁን እንግዲህ ምን ትበቃል ሲሉ ያን ትጠቃለህ እንጂ ከማለት በስተቀር ምንም መከራከሪያ ነጥብ አይኖርህም ማለት ነው። ያነ አላህ ፈአመ ለዚነ አመኑ ወደ ውሳኔው ሊገባ ነው ማለት ነው። መረጃው ተረጋገጠ። እንግዲህ መልካም የሰራ መጥፎ የሰራም አይጨመርም፣ አይቀነስም፣ አይጋነንም፣ አይረሳም። ሁሉም ነገር መረጃው ተጠናቆ ቀርቧል የሚለው ላይ ተስማሙ ማለት ነው። እዛ ለአማኞችም የራሳቸው የሆነ ውሳኔ፣ ለካህዲዎችም ደግሞ የሚመለከታቸው ውሳኔ እንዲሰጥ ነው ማለት ነው። ፈአመ ለዚነ አመኑ በዱንያ ላይ እያሉ እነዛ ጥሪን ሰምተው ነቢያትን ተከትለው እምነትን የተቀበሉ ሰዎችማ ይላል ወአሚሉ ሷሊሃት፣ እዛ በእምነታቸው ላይ ደግሞ አላህ የሚወደውና የሚፈልገውን መልካም ስራ ሲያከናውኑ የነበሩት በየለቱ ሰለች ደክም ሳይሉ ሲሰግዱ ሲጾሙ ሲሰድቁ የነበሩት ፈዩድኽሉሁም ረቡሁም ፊ ረሕመቲህ፣ ጌታቸው በዛ በመልካም ስራቸው በኢማናቸውና በተቅዋቸው ሰበብ አላህ በጸጋማ አገር ውስጥ ያስገባቸዋል። ለጀነት ቃል ገብቼላቸው ነበረና ያን የደገስኩትን የኒዕማ አገር ዛሬ ነው የማስረክባቸው የሚል ውሳኔ ይሰጣል ማለት ነው። ዛሊከ ሁወል ፈውዙል ዐዚም። እና እንግዲህ በዚያ ቀውጢ ቦታ ላይ አማኞችና መልካም ሰራተኞች የሆኑት ሁሉ ጀነትና የሚለ ውጤታቸው ሽልማታቸው የሚል እያኔ ሲነገር ተድለኞቹ የላቁና የበለጡ እድለኞች የሚባሉት የዚህ ውሳኔ ባለቤት ናቸው ማለት ነው። ዛሬ ማራቶን ተጠምጣችን ከዋለ እድለኛ የሚባለው ማለት ነው። ከዛ እንግዲህ በኢማንና በተቅዋ ላይ ህይወትክን በአግባቡ መርተህ የዚች አይነት ውሳኔ ተረበለ ዓለምን የምታገኝ ከሆንክ ይሄ ነው ማንም ተፎካካሪና ተወዳዳሪ የሌለው የአሸናፊዎች ሁሉ አሸናፊ የእድለኞች ሁሉ ታላቅ እድለኛ ሊባል የሚገባው የሚደነቀው የዚህ አይነት ውሳኔ ባለቤት ነው ይላል አላህ ሱብሓነሁ ወተዓላ። ወአመ ለዚነ ከፈሩ፣ እነዛ ደግሞ በክህደት ላይ የቆዩት በዱንያ ላይ አላህ ያወረደላቸውን መመሪያ አንቀበልም ብለው የሩሱሎችን ምክር አንቀበልም ብለው በልብ ወለድና በዝንባሌ በሰይጣን ሲነዱ የከረሙት ካህዲዎች ደግሞ ምን ይሆናል? ጥያቄ ነው የሚቀርብላቸው ማለት ነው። ውሳኔ በፊት ከውሳኔው በፊት አፈለም ተኩን አያት ቱትላ አለይኩም ይላቸው። መጀመሪያ የሙእሚኖችን ውጤት አስቀመጠ። ጀነትና የምነው ለነሱ የተደገሰው በቃ ወደዛ ማለፍ ይችላሉ አለ። አልፈውዙል ዐዚም ታላቅ እድለኞች ማለት አልፈውዙል ሙቢን እነሱ ናቸው ካለ በኋላ እናንተ ከሃዲዎቹ ደግሞ እነሱ ብቻ ላይ ይቻለ ለመረጃ የሰጠሁት በዱንያ ላይ እያላችሁ አብራችሁ በአንድ ምድር በአንድ ሰፈር ነበራችሁ። እነሱ የተቀበሉትን የጌታ ጥሪ ለመቀበል ምን ከለከላችሁ የሚል ጥያቄ ይቀርባል ማለት ነው። አፈለም ተኩን አያት ትትላ አለይኩም፣ በዱንያ ላይ እያላችሁ የእኔ አናቅጾች በነቢዮች አንደበት ወይም በባዕቶች አማካይነት የአላህ ቃል ሲነበብላችሁ አልነበረም እንዴ? ጎረቤቶች፣ ጓደኞች፣ ወንድሞች ሲቀበሉ አንተ ለምትል ወደኋላ የቀረው
አልሰማም ልትነው ምንድነው ምክንያት ተብሎ ይጠይቃል ማለት ነው። ይኸው ይሰማ ሲያልፍ ሲያገኝ አላህ ስብሓነሁ ወተዓላ ምን እንዳለ እየሰማ ነው። ግን ዛሬ እየቀለደ እየተሳለቀ ይሄዳ ማለት ነው። አንተም እኮ እስላምን እንድትቀበል መረጃውን አድርሻ ነበረ፣ የአላህ አንቀጾች ተነበቡልህ ነበረ፣ እነ ገሌ ሲቀበሉና ሲከተሉ ሀብል እናንተ መሆናችሁ ወደኋላ ቀራችሁ ተብለው ይጠየቃሉ ማለት ነው። ዘምኗ በህፍረት ያኔ እርሱን አውቀዋለሁ እናንተ መረጃ ልቀበል ሳይሆን ጥፋታችሁ ብትረዱ ነው የጠየኳቸው። አስተግበርቱ። ምክንያቱም ኩራት ነው፣ ትዕቢት ነው እንዳትቀበሉ ያደረጋቸው። የጌታን መልእክት እንዳትቀበሉና ነቢያትን እንዳትከተሉ የከለከላችሁ ምንም ምክንያት የለም። አልሰማንም እንዳትሉ አንድ ቤት አንድ ቤተሰብ የነበረ ጓደኞቻቸው ሁሉ ሰምተው ይኸው አምነው ለዚህ ውጤት በቅተዋል። እናንተ ግን ለሀቅ እጅ አንሰጥም ብላችሁ በትዕቢት ተወጥራችሁ ከሰይጣን ጋር ወግናችሁና የጊዜያዊ ስሜታችሁን አስበልጣችሁ ነው በዚህ ኪሳራ የተጋለጣችሁት። ወኩንቱም ቀውመ ሙጅሪሚን፣ እናንተ ጠማችሁ የደረቃችሁ ሰዎች ነበራችሁ ይላቸው። አንድ እንጨት ትልቅ ግንድ ጠማማውን ታደገ በኋላ ተደረቀ ከተደረቀ በኋላ አስተካከል ብሎ ቢያደርጉት አይቀር ጣሞ የደረቀ እንጨት ማለት ናቸው። እናንተ እንደ ሌሎቹ ቅንነት ቢኖራችሁ ብሎ ጊዜ እናንተም ፈውዘሉ ቢን ተሳታፊ ልትሆኑ ነበረ። ግን ይህንን እንዲል ያሳጣችሁ የገዛ ትዕቢታችሁና ኩራታችሁ ነው እንጂ መረጃው ደርሷቸዋል ይላቸዋል ማለት ነው። ወኩንቱም ቀውመ ሙጅሪሚን፣ ሁኑ ቀውመ ሙስሊሚን ብላችሁ እናንተ ሙጅሪሚን ይሻላል አላላችሁና መረጣችሁ። በዛ ምክንያት ነው እና ለዚህ ውጤት የበቃችሁት። ካሁን በኋላ ማን ነው የምትወቅሱት እናንተ ይላቸዋል ማለት ነው። ወኢዛ ቂለ ኢነ ወዕደላሂ ሐቅ፣ ዱንያ ላይ እያላችሁ አላህ ሱብሓነሁ ወተዓላ አረገዋለሁ ብሎ ቃል የገባውን ነገር በተግባር ያረጋግጠዋል የሚሉን አንቀጽ ስትሰሙ ማለት ሰዎች ከሞቱ በኋላ አስነሳለሁ ብሏል። ያን እንግዲህ አስነሳለሁ ያለውን ቃል ኪዳን ተናግሯል በግልጽ ማለት ነው። ያንን ነገር ሲነገራችሁና ስትሰሙ አላህ ሙታንን አስነሳለሁ በሰሩት ስራ መነግዳለሁኝ የሚለውን ተስፋ ቃልና ዛቻ ቃል ትሰሙ ነበር እናንተ። ያ ሲነገራችሁ ወሰዓቱ ላይ ለፊያ ያቸው ወሳኝዋ ሰዓት ደግሞ ከምድረ ከርስ የምትወጡባት ሰዓት ትመጣለች፣ እሷ መድረሷና መከሰቷ አይቀርም የሚለውን አንቀጽ ስትሰሙ ይኸው እንዳሁን እየተነበበ ማለት ነው። መላሻችሁ ምን ነበረ? ቁልቱም እናንተ ትሉ እንደነበረ አስታውሳለሁ አለ እና ሁለት ነገሮችን አላህ ሲገልጽ በአንቀጹ አንደኛ አላህ ካፊርን እቀጣለሁ ሙእሚንን ጀነት አስገባለሁ የሚለውን ዛቻና ተስፋ ቃል ያዘሉ አንቀጾች ሲነበቡ፣ ይህን ደግሞ ውሳኔ ለማረጋገጥ ዓለም ትቀየራለች፣ ሰዓት ትባል መልቅያማ ትከሰታለች ብዬ ስነግራችሁ እናንተ ግን ትሳለሙና ትቀልሉ ነበር። በዚህ ቁም ነገር ምን ትሉ ነበረ? ሁለቱም ማነድር ይነሳ ይነሳ ጣት የቱ እያለ ሁልጊዜ ይለፍፋል። ቅያማ ቀን ወሳኝ ቀጠሮ ትመጣለች ይላል። መቻ ላይ መጣችሁ እስከ ዛሬ አልመጣችሁ እያላችሁ ትቀልዱ ነበረ አይደለም ይላል። እነ ዙኑ ኢላ ፈና፣ ይህን ነገር ነቢይ ተብዬዎች ዓለም ትፈርሳለች፣ ከዚያ በኋላ ሙታን ይነሳሉ፣ በሰሩ ስራ ይጠየቃሉ፣ ከፊሉ ወደ ጀነት ከፊሉ ወደ ጀሃነም ይላካሉ፣ ይሄ የሚከሰትበት ዕለት ይመጣል የሚሉት አንቀጾች ሲነበቡላችሁ እናንተ ግን በመሳለቅ መልክ የሰዓት ሰዓት የሚባለው ነገር እኮ ነው ያልገባ ያለ ትላለ ማለት ነው። ምንድን ነው እሱ ሰዓት የሚባለው ነገር? ይናዙኑ ይላሉ ሰዎች ይህን ነገር ደጋግሞ ይናገራሉ። ግን እኛ ያ ነገር ተደጋግሞ የተነገረ ነገር መቼም ጥርጣሬ ማስከትሎ አይቀርምና መጠራጠር እንጠራጠራለን እንጂ በተጨባጭ ግን ይሆናል ብለን አናስብ ትሉ ነበር አይደለም? ያወራሉ ምናምን አይጋብት ይሆን እያናናን ጊዜ ስሜታችን ነገር
غير نزول زيادة ما تزبرون أول ترى نوار إياك نبر مثلا فاير لنا إلى هذا ما إن نظن ما نظن دوار تكيد ما نمس إلا ظن غير نبي جاتنا إن سنة كتا يهونت كما كان أيكارا سوى سرى سرى محمد جاتا أيكارا يام سنة كرو نسوى شكو زيهن نگر يالا سنة يوران ثمانية كاكا ما شو مزاكي تنسى ترتاني يصدرو እነዚህ ወንድ ይህንን ነገር ስሜት ይሰማቸው ነበር። አንድ ጊዜ ግን ተጠርጣሪ አልፋቸው ወደ እርግጠኝነት ይሸጋገሩ አልቻላቸው። ወማ ናህኑ ቢሙስተይቂን የትሉ ነበር። አንተ ራሳቸው ይህ የሚባለውን ነገር እኛ ማረጋገጥ አንችልም። ያው ወሬው ይወራል፣ ተወሬነት ያልፋል፣ እናም ተግባራዊ ይሆናል ብለን አንገምትም። አይዋጥልንም እንደዚህ ነገር ትል ነበር አይደለም ጠያቄ ዛሬ ስዋታል ገባ ይለዋል ማለት ነው። ዛሬማ ወባይ ረቢና አህና ምርኪ አሁን ማታ ይወዳ መስክርና አድርያይ ተማለት መስከረ ለማመቸተማ። ስለዚህ ያለ ያልገባ እንዲገባ ስላልፈለክ ነው። ልግመኛ ስለው መረጃው ደርሷል። የተለየ ለሙሚኖች የተሰጠ መረጃ እኮ ነው። አንተ ካልከውና ያስተባበልከው ቁርአን ሰጠው ነው ሙሚኖች ለጀነተና የሚገቡት። አንተ ግን ልትመትህና መቀኝነትህ ነው ያን ነገር እንዳትቀበል ያደረገ እንጂ የመረጃ ጥረት አልነበረ። ስለዚህ ሙሉ ኃላፊነትን ትወስዳለህ። የገዛ ጥፋቴ ነው ጊዜ የበቃሁት ብላ ነገር አለን ይላል። አሁን በገዛ ጥፋቴ ነው በቃ መስክረሃል ውረድ ይላል ማለት ነው። ላለፍ ሰው ፊያ ወላ ትቀይሞ ከአሁን በኋላ ፋይሉ ተዘግቷል። ማንም ቢያናገረው የመረጃ ልማድ የሚል ውሳኔ ይሰጣል ማለት ነው። ባይጠብቀን ይህን የሚጠብቃቸው ጥጋበኞች ሁሉ ይላል አላህ ሱብሃነሁ ወተዓላ። ያኔ እንግዲህ ሁሉም በተጨባጭ ስላዩና ሰሙት ይርበደበዳሉ ማለት ነው። የምናመልጥ መስሏቸው ይርቃሉ፣ ይነሳሉ፣ ያለቅሳሉ፣ ያላዝናሉ። ወበዳላሁም ሰይአቱ አዕማሊሂም እና የፈለገው ነገር ቢመጣ ከእምነቴ ፍንክቻለንም የነበረው ሲል የነበረው ጣዖታዊ ሁሉ ያኔ የትንት ባይራ ይረከርካል ጉልበቱ ተንበርኮ ማለት ነው። እና እናንተ ችግሮች ለማን ለምን ማትበገሩ አልነበራቸው እንደ ምን አብረከረካቸው ይባላል። እና መላይኮች ራሳቸው ይታዘባሉ። ይህ ማማተትና ቢሚን አየት ተሳረና ቢሃ ለማን አምለክ ሙሚን ይሏቸው ነበር እና ሙሳ አንዳይ ዘጠኝ ወሳኝ ወሳኝ የሆነ መልዕክት እየተረተው እያሳዩ የሆኑ ሲህር ነው፣ ማርት ነው፣ ድግምት ነው። የፈለከውን ነገር ብታመጣ እኛ ከአቋማችን ፈንቀች ተጎፍሬ ይጥላል ነበረ። እንደዛ ለምጠን ጠንከር ብለህ አትከራከርም። ዛሬስ ምን ሆኑ እነዚህ ሰው የለምትብረከረብ እያሉ ይጠይቃል። ታዛቢዎች ሙሚኖችና መላይኮች ማለት ነው። ያኔ አንዱ በሌለው ሲመልስ ምንላ ወበዲያለሙ ሰያቱ አሚሉ የዛ ጊዜ እኮ ወሬ ብቻ ነበር በዱንያ ላይ የሚሰሩት። ዛሬ ግን ተግባር መጣ። አይኑ ፊት ለፊት ላይ ጀሃነም እያጓራች ጀነት ተለያ ሸምርቃ አምራተውባ ደንበኞችን ስጡኝ እያለች እየቋመጠች ይህንን እያዩ ውዴታ ይብረከረ ይላልማ። ትናንትና ወሬ መግለጫ ስለሆነ ተጠራጠረ፣ ተደናበረ። ዛሬ ግን በተግባር በዳ ነው ጠኋራ ነው ሰያት ማለት የሰሩ ስራ አስከፉ ስራቸው ኩፍራቸው ሽርካቸው ኒፋቃቸው ቢድአቸው ማዕሲያቸው ያፈራላቸው ውጤት አዩ፣ ጀሃነም ነው። ስለዚህ ነው የተብረከረኩት እየተባለ ይተቻል ማለት ነው። ወሃቀ ቢሂ ማ ካኑ ቢሂ የስተዚኡን ዱንያ ላይ እያሉ ሲቀድድና ሲሳለሙበት የነበረው ነገር ሁሉ ዛሬ ተግባራዊ ሆኖ በላያቸው ላይ ሰፈረባቸው። ትናንትናንተ ጀሃነም ትገባለህ፣ ሚዛን ይጎላል፣ ተስራት ላይ ትወድቃለህ ሲባል ጮኪ መስሎ ነበረ ማለት ነው። አሁን ግን ያ የተባለው ሁሉ ነገር ፊት ላይ እየፈካ ነው ያለው ማለት ነው። ይህን ያየ ሰው እንዴት አድርጎ ሊክድና ሊጠነክር ይችላል ማለት ነው። በዱንያ ላይ ይቀልዱበት ነበር። አዛ ሲሮ ሙሜን የለ፣ አሳጢሩ ላወል የለ፣ ሽዕሮን የለ፣ ካህና የለ፣ እፍትራ የለ። ያሲዘላግሉት የነበረው የውሸት መግለጫ ሁሉ ከንቱ ሆኖ አላህ ያለው ነገር ግን
ተጨባጭና ማረጋገጥ ተረጋግጦ ሲመጣባቸው ለምን አይፈሩ ለምን አይፈከሩ ይላል አላህ ሱብሃነሁ ወተዓላ። ያኔ አላህ መልእክተኛ ሲጣል ወሳኝ ወደም ደግ ወቂላ አጥሩ አላህ ይላል አልየውም በዛሬው ዕለት ነንሳኩ እናንተን እንተዋችኋል ይላል ከማ ነሲቱም ሊቃኤ ወሃላ የነ ከባድ ቀናችሁን እንደማትገናኙ ትታችሁ ዘግታችሁ ተነበርኩን ያለያላችሁ። ስለዚህ ቁም ነገሩ ስለተዋችሁና ስለረሳችሁ እኛም የእናንተ ነገር ትተነዋል ታውቋላ። ደግመን የእናንተ ፈይላና ነሳው በቃ ወሰናችሁን ተቀብላችሁ ወደ ጀሃነማችሁ የምን ስንብት ይሰጣችኋል ማለት ነው። እና ደግሞ ይግባኝ እንደሌለም ከነገረማ በርማ ላይ የከበድ ፈለገ ውሳኔ እንዲወሰን ምናልባት የመደበኛ ስልተኛ ፍርድ ቤት ከሆነ መካከለኛው፣ ከዛ ደግሞ ከፍተኛው፣ ከዛ ሰበር እያለ ተስፋ አይሟጠጥም በቀላሉ ማለት ነው። ይግባኝ ያለው ውሳኔው የሚመርዶ ይነገርሃል ማለት ነው። ዛሬ እናንተ በዱንያ ላይ ያላችሁ እድሜ ልካችሁን ተው ወደ ዲን አልእስላም ግቡ እሱ ነው የሚበጃችሁ ብንላችሁ የምን እስላም እኔ እስላም ለሆን እያልክ ትሳለቅ ነበር። ያን ነገር ቁም ነገሩ ታውቀው ረገጥከው ተረግቶ ነሲህ ማና ተረከ ይመጣል ማለት ነው። ትልቁ ቁም ነገር ክብደትና ትኩረት ሊሰጠው የሚገባውን ነገር እንዳላስፈላጊ ነገር አድርገን ንቀህ ጥለኸው ነበረ። እኛም ደግሞ የእጅህን ሰጥተናሃልና ያንተን ነገር ንቀናል ጥለነዋል ካሁን በኋላ ስለ እናንተ ደግሞን አናወራም ይባላል ማለት ነው። ቂያማ ቀን የሚባለው ነገር ከሚገባው በላይ በዱንያ ላይ ያላችሁ ተነግሯችኋል። በትን ቤት ያን ሁሉ ጆሮ ዳባልበስ ብላችሁ ትታችሁታልና ዛሬ ብታለቅሱ ብትወድቁ ብትነሱ ስለ እናንተ ጉዳይ ደግመን ዘወር ብለን አናየው አልፏል ውሳኔ ይባላል ማለት ነው። ሀዛ ሊቃ የውሚኩም ሀዛ የዚችን ቀን ግንኙነታችሁን ይችን መድረክ ዱንያ ላይ ያላችሁ ነግሬያችሁ ነበር ምን እንደሚጠብቃችሁ። ይህን ሁሉ አንድ ሰማማ እንቀበልም ብላችሁ እየተደናበራችሁ ስለመጣችሁ እኛም ካሁን በኋላ የእናንተ ጉዳይ ውድቅ አድርገነዋል። እንደዛ እኛ ጥሪ ውድቅ እንዳደረጋችሁ ሁሉ ይላል ማለት ነው። ወመዋኩም ናር ታዲያ ምንድነው ጣፈንታችን ካላችሁ የዘላለም መኖሪያችሁ ጀሃነም ሲኦል ነው ይባላል ማለት ነው። ወማ ለኩም ሚን ናሲሪን ከጀሃነም የሚያድናችሁና የሚታደጋችሁ ማንም ተባባሪም አይኖራችሁም። በዱንያ ላይ ያላችሁ ሀውላ ሹፋአውና ኢንደላ ይቀርቡና ኢለላ ሹፋ እያላችሁ ጣዖት ትደረድር ነበር። እስቲ ጣዖት መጥቶ ያውጣል። እስቲ ማን ነው ተዚች የሚያድንህ? ማንም ሊረዳህና ልታደግህ የሚችልም የለም። ዘላለም በጀሃነም ስትማቅ ትኖራለህ የሚል ውሳኔ ይሰጣል ማለት ነው። ይህ አይነት እንግዲህ የማያዳግም መለኮታዊ ውሳኔ የሚሰጠው በዚህ መልክ ነው ከሚሉበት ጊዜ አንተ አርሐሙ ራሂም ትባል አልነበረም? እኛ ስጥፋተኛ ነን ስጥፋተኛ ሸ እንደው በቃ እኛ ነገር በዛ አለቀ እንግዲህ ምንም አስተያየት አይደረግልንም ብለው ሊከራከሩ ይሞክራሉ። እና ምን ላይ ነው ታዲያ አርሐሙ ራሂም ትባል ባዛኝ ሆኖ ነው ጌታ ሲበዛ ይባል ነበር? ምንም አስተያየት አይሰጥም እያልክ እኮ ነው። ያ ጭካኔ የተሞላበት ውሳኔ ማለታቸው ነው። ይህም በሚሉ ጊዜ ምን ይላል? ዛሊኩም ቢአነኩም እንተረስቱም አያት ላይ ሁዙዋ ስለ እኔ ጭካኔ ተውትና እስቲ መጀመሪያ የእናንተን ጥፋት በሚገባ ተረዱ። አሁን እናንተ በዱንያ ላይ እያላችሁ የአላህን አንቀጾች መቀለጃ መሳለቂያ አድርጋችሁ አልከረማችሁምን ይላችኋል። ማ ስለ ጀነት ሲወራ ስለ ጀሃነም ሲነገር ማን ሄዶ አየው ያልክት እስከ አልነበረም እንደ ስተመጋጋ ድረስ አላህ ሱብሓነሁ ወተዓላ የነገረህን ነገር እንደ ቀላል ነገር ቆጥረህ ሰው ተሞተ በኋላ እንዴት ይነሳል? መን ዩሕዪ ልዒዛመ ወሂየ ረሚም እያልክ ትቀልድ አልነበረም ይላል ማለት ነው። ስለዚህ ምን ማለት ነው ይሄ? አላህ ውሸታም ነው እያልከኝ እኮ ነው። ውሸታም እያልክ ስታስተባብለኝ ከርመህ ዛሬ ለአንተ ምን አይነት አስተያየት ላደርግልህ ይላል ማለት ነቢዮችንም ሳህሮች ናቸው እያልኩ አጭበርባሪዎች፣ ውሸታሞች
እያልኩ ስዘልፍ ተዛብ ስትዋጋቸው ስትፋለማቸው ቀርበሃል አይደለም? ማን ነው ጠያቂው? በርስ ጉዳይ ይህንን አድርጋችኋል አይደለ? አዎ። ታዲያ ሁሉ ያደረገ ግፈኛ እንዴት ምህረት ይሰጠው? ምህረት ከተሰጠ ደግሞ ጀሃነምን ይብቃት። እሷ እኮ ቃል ተገብቶላታል። ካፊር ሙናፊቅን ሙሽሪክን ሙልሒዲን እሞላብሻለሁ ብዬ ቃል ገብቼላታለሁ። ስለዚህ ጀሃነም ባድዋ ልትቀር ነው ወይስ ከእናንተ የባሰዎች ለኛ ተየት ተፈልጎ ሊመጣል? እናንተ ታልገባችሁባት ጀሃነም ማናገር ልትሆን ይባላል ማለት ነው። ወገረትኩም ልሀያቱ ዱኒያ፣ በዱኒያ ላይ እያላችሁ ያቺ ቅርቢቱ ህይወታችሁ አታለለቻችሁ፣ ሸነገለቻችሁ። እኔ በጌታችሁ እየካዳችሁ ነቢያትን እያስተባበላችሁ እንደፈለጋችሁ ሳበላ ሳጠጣ ስቀልባችሁ ሳቀማጥላችሁ ዱኒያ በቃ ይህን ሁሉ ያደረገልን እኛ ሀቅ ላይ ነው የምንሆን ነው ብላችሁ ተሸነግላችሁ ተሸወዳችሁ፣ ያኔ ነበር ራሳችሁን መጠርጠር ያለባችሁ። እኔ የነገርኳችሁን አላህ ረሱሎች የመከሯችሁን ነገር ውድቅ አድርጋችሁ የዱንያ ብልጭልጭ ግን አሸነፈቻችሁና ለጊዜያዊ ህይወት ተማረካችሁ። ስለዚህ አኸራ የሚባለው ነገር ይቅርብንና ዛሬ እንደፈለግን ሀላል ሀራም ሳንል እንጨፍር ብላችሁ ራሳችሁ ናችሁ የወሰናችሁት ይህን ነገር። ታዲያ በዚህ ነገር እኔ ነኝ ወይስ እናንተ ተጠያቂዎቹ? ፈሊየውመ ላ ዩኽረጁነ ሚንሃ፣ ስለዚህ ጀሃነም ግቡ ብያለሁ፣ ተገባችሁ ደግሞ መውጫም አይኖራችሁ። በኩፍርና በሽርክ ተወንጅሎ የገባ ሰው የመውጣት እድልም አይኖረው። መግባቱ ብቻ አይደለም ችግሩ፣ የተወሰኑ ዓመታት ተቀጥተው ቢመለሱ ኑሮ ምንም አለ አታ ሚሊዮን ዓመት እንኳ ተቀጥቶ ቢወጣ አንድ ሰው ተስፋ አለው ማለት ነው። ግን በኩፍርና በሽርክ ተወንጅሎ የገባ ሰው መውጣት የሚባል ነገር አይታሰብም ማለት ነው። እንዲያውም እስከ መጨረሻው ድረስ አትወጡ የሚል ተጨማሪ ደግሞ መርዶ ይነገራቸዋል ማለት ነው። ፈሊየውመ ላ ዩኽረጁነ ሚንሃ፣ ከጀሃነም አንዴ ከገቡ መውጫ መለቀቂያ የለም። ወላ ሁም ዩስተዕተቡን፣ ወይም ደግሞ ጥፋታችንን አውቀናል እስተታችን አምነናል ይቅርታ ይደረግልን ብለው እንኳን ይቅርታ ቢጠይቁ የይቅርታ ጥያቄያቸው ተቀባይነት አይኖረውም ማለት ነው። ይህማ ከተሰጣቸው ተለያይን ማለት ያቅተዋለን ሁሉም ሸይጣንም ሳይቀር የለም። እና የተውባ ምድል አልፏል። ተውባ ማድረግ የሚችለው አንድ ሰው በህይወት እያለ ነው። ዱንያ ላይ ከሞተ በኋላ ግን ቀብርም ውስጥ ቢሆን ማሸሩም ላይ ቢሆን ጀሃነም ተገባም ቢሆን ጥፋተኛ ነኝ እንዲያው ሺህ እጥፍ ጊዜ በመቶ ጥፋተኛ ነኝ ብለህ ብትናዘዝ እንኳን አስተያየት አይደረግልህም ማለት ነው። ለምን? አሁን ባይሪ ስላየሁ በተጨባጭ ነው የምታምረ ያለው ከዛ ተቅጣት ልትድን ነው እንጂ አላህን ፈርተህና የእሱ መግለጫ ክብረ አይደለም የምትለው ማለት ነው። ስለዚህ ይቅርታ ብትጠይቁ ሙሉ በሙሉ ጥፋተኛ መሆናችሁ ብትናዘዙ ምንም አስተያየት አላረግባችሁ አላረግላችሁም ይባላሉ ማለት ነው። በዚህ መልክ እንግዲህ አላህ ሱብሓነሁ ወተዓላ ለወዳጆቹ ለጥላቶቹ የመጨረሻውን ተገቢ ውሳኔ የሰጠ ለሆነው አላህ ፈሊላሂ ልሐምድ፣ ምስጋና ለአላህ ይገባው ይባላል። የውሳኔው መደምደሚያ ማለት ነው። ረቢ ሰማዋት፣ የሰማያትና ወረቢ ልአርድ፣ የምድር ብቸኛ ጌታ የሆነ ረቢ ልዓለሚን፣ የፍጥረታቶች ሁሉ ጌታ የሆነው አላህ ሀቅን ወስኗል እና ትክክለኛ ብያኔውን አረጋግጧልና ይህን ውሳኔ የሰጠ ጌታ ምስጋና ይገባው ተብሎ ይዘመራል። የፍርድ ቤቱ መጨረሻ መደምደሚያው አላህ ውዳሴ ይሆናል ማለት ነው። እና ሙእሚኖች፣ መላኢኮች ሁሉም ይህንን ይዘምራል። በዱንያ ላይ እንደዛ በእኛ ላይ ሲስቁ ሲሳለቁ የከረሙትን ጥጋበኞች ሁሉ ትክክለኛውን ውሳኔ ለሰጠ ጌታ ምስጋና ይገባው ይባላል ማለት ነው። ያኔ እያለቀሱ ወደ ተመደበላቸው ቦታ አንኮታኮት ይሆናል እየነጋሸ ማለት ነው። ወለውል ኪብሪያ፣ ስልጣን ለአላህ ነው። ይኸው እስቲ እንግዲህ ከአላህ ለመፎቀ መፎካከርና የሚወዳደር ካለ ለምንድን ነው በዱንያ ላይ እያላችሁ ሀውላ ሹፋአውና እያላችሁ ታወሩ የነበረው? ማን ነው መጥቶ የሚገላግላችሁ? የመጨረሻ የበላይ ውሳኔ ሰጭ ሀያሉ ጌታ ይሏል ይህ ነው ይላል።
በሰማያትም በምድርም ኩራት የሚገባው ከማንም የማይገሰስና ውሳኔው የማይሻረው ጌታ ምስጋና ይገባው። ወወል አዚዝ እሱ ሁሉን አሸናፊ ነው። አልሐኪም በሚሰጠው ውሳኔ ደግሞ ምንም ፍትሁ የማይዛባ ጥበበኛ የሆነ ጌታ ነውና ይህን የመሰለ የተሟላ ፍትህ በመስጠቱ ለጌታ ለረብ ልዓለሚን ምስጋና ይገባው ተብሎ ፋይሉ ይዘጋል ነው የሚለው። ይህ ነው የሚጠብቃችሁ እያንዳንዳችሁ የሰው ልጆች በማለት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ለአማኞቹ ለካሃዲዎችም ወደፊት የሚጠብቀን እጣ ፈንታ ምን እንደሆነ በዚህ መልክ እነዚህን አንቀጾች እንዲያነቡና እንዲያቀርቡ ታዘዙ። አቀረቡ፣ ደረሰን ማለት ነው። ይህ ደርሶት የተቀበለና እነዚህ መመሪያዎችን ሰንቆ የሚችለውን መልካም የሰራ ጀነት ይሆናል አገሩ። ይህ ሁሉም ነገር ረስቶና ዘንግቶ ምን አለብኝ ብሎ ደግሞ የሚያቅራራው ዛሬ በትግል ተወጥሮ ቢዘፍን ነገ የትርግባ የሚልበት ጊዜ ይመጣል በማለት አስቀድሞ እንግዲህ ቁልጭ አድርጎ አስቀምጧል ውሳኔውን ማለት ነው። በዚህ መልክ እናስተናግዳቸዋለን ብለ ነገራቸው። እዛ በኋላ ተግባር ጊዜው ሲደርስ ደግሞ ቃል ወደ ተግባር ተለውጦ ይታያል እያለ ነው። አላህ ሱብሓነሁ ወተዓላ ሂዳያውን እንዲሰጥ ያድርገን እያለ ዛ ደርሳችን መስላ ይጠቃልላል። صلى الله وسلم على النبي الى الله وسلم عليه الى الله وسلم عليه الى الله وسلم عليه